ከዛ ቤተሰብ ካል ተጋቡ አለ የወንዱ ቤተሰብ ልጃችን በጊዜ ይሰብሰባሉ ከዛ የሴቱ ቤተሰብ እሷ 17 አመቷ እኔ እሱን ካል አገባው አለች በቃ ካል አገባው ገደል ገባው እና ብላ ፕሮፖዛል አቀረበች ወላጅ ተጨነቀ በቃሽ ታግባ ተባለ ተስማሙ ተዳረች ልጅቷ ይቻላል ወይ ይሄ ነገር በኢትዮጵያ ህግስ ያስኬዳል 17 አመት ልጅ ታዳጊ ነች ይሄ ነገር እንዴት ነው የሚሆነው ተዳረች ነው ምትለኝ እንግዲህ ሰርግ ልንበላ አንድ ሳምንት ነው የቀረው እንዳታበላሽብን አንዱ እሺ እሺ አይቻልም ወንጀልም ጭምር ነው አንዷ ስትነግሪ አሜሪካን ሀገር ነው የምኖረው እና ልጅን በጣም በቃ በጣም ረብሾ ቀጣሁትና ታበሳጭሽ ቁጭ ብዬ ነበር አለች ኦኬ አሜሪካ ሳማ አግኝታ ገርፈው ይሆን ምናምን ያል ኦኬ ምን አረግሽ ነው አምስለት በቃ ሂዝ ግራውንድድ አለችኝ ኤሌክትሪክ ያዘው አልኩኝ ግራውንድ ኤሌክትሪክ ነው የማውቀው ኖ ሂዝ ግራውንድድ ምንድን ነው ግራውንድድ ስላት በቃ ፎር 3 ዴይስ አለች ለሶስት ቀን ከቤት አይወጣ ጌሞቹን በጠቅላላ ኤክስቦክስ ምናምን ቆልፈበታለው አይጫወትም ሶስት ቀን ከጓደኞቹ ጋር አይገናኝም ስልኩን አይጠቀምም አለች ኦኬ አሁን ልትገርፈው ነው ብዬ ከዛስ የተወደዳችሁ እንደናችሁ ዛሬም በነጋሪት ተገናኘን በማናቸው የፌደራል ፍርድ ቤቶች ጠበቃና የጋ አማካሪ ሆነው ጠበቃ አንዱአለም ምትኩ አብሮ ነው ህግን በጨዋታ ያዋዛን እየሳቀን የማናቃቸው ንጎች የምናቀበት አዲስ ነገር የምንማርበት ሳደርሷል ጥሯቸው የህግ ጥያቄ ካላችሁ በነገራችን ላይ አንዱአለም ለመመለስ ዝግጁ ነው በ0938212020 ለምን እንደው አንዱ ቀጥታውን አንተ ጋር ፍርድ ቤትም በመተወንበት ሰዓት ረጅም ሰዓት ስልክን ስለማታነሳ መጀመሪያ ፊልተር እናረጋለንኛ ስደውሉልን በትክክል ይሄ ነገር ለአንዱአለም መሄድ አለበት ወይ ይመጥናል ወይ ጉዳዩ ይመጥናል ወይ ስለ ዝም ብሎም ለምሳሌ አንድ አንሰው ሙድ ለማያዝ ይደውል ቢፈልግ እኛ አጣርተን ፊልተር አርገን ላንተ በትክክል እነዚህ ሰዎች የግድጋፍ ይሻሉ ብለን ክሮስ እናረጋለን ስለዚህ መደወል ትችላላችሁ ተመዝገቡ ሐሳባችሁን ንገሩ መመዝገብ ሳይሆን ሐሳባችሁን ሼር አድርጉን ጁሊ ወይም ኢየሩሳሌም ተዛዙ ከስልኩ ጫፍ ተጠብቃችኋለች አንዱአለም ተኩባላለሁ በማናቸውም የፌደራል ፍርድ ቤት ለበቃና የጋማካሪ ጋሚን እንኳን በሰላም ተገናኘን። እንዴት አለሽ? እንዴት ቆየሽ? ሁሉ ሰላም? ሁሉ ሰላም። እሺ። ቶፕ 1 እየተጣን ቼሰን ላለን። እንግዲህ ቶፕ 1 የዶንኪ ቲዩብ የጎልደን ደረጃ ስፖንሰር እንደሆነ ታውቃላችሁ። አፍላይ ማይከብደው ሲጠጣ ደስ የሚለው በተገቢውና በዘመናዊው ቴክኖሎጂ የተጣራው ያቀርቦት ችግር የሌለበት ቶፕ 1 እየተጣጣችሁ ጤናችሁን እየተበቃችሁ ፕሮግራማችንን እንድትከታተሉን ጋብዛለን። ስኪል ማርት ደግሞ ከኬጂ እስከ ዩኒቨርሲቲ ድረስ እንገንባ ትምርትን በኢትዮጵያዊነት ቀርጸን እናስፋፋ ኢትዮጵያዊ ትውልድ እንፍጠር ይላል አክሲዮን በመሸጥ ላይ ይገኛል አክሲዮኑን የገዛችሁ የትርፉና የቢዝነሱ ተቋዳሽ እንድትሆኑ በተቋሙ እንድታስተምሩ ልጆቻችሁን እንድታስተምሩ ተቀጥራችሁ እንድትሰሩ የተለያዩ ጥቅማ ጥቅም አዘጋጅተው እየተበቃችሁ ነው ደውሉ አክሲዮን ግዙ ዶንኪ ቲዩብንም ምን ያርጉ ሰብስክራይብ ነው ይብራዘርዬ ዛሬ ካንዱ ጋር የምናወራው መብት የሚመስሉ ግን በህግ የሚያስጠይቁ ጉዳዮች ላይ ነው። አንዱ ያን ጥያቄ መጥቷል ኔጋ። ልጅቷ ታዳጊ ነች። 17 አመቷ ነው። እንደኔ ማለት ነው። አንተ ያንተ ኩያ ነች። ቦይፍሬንዷ ደግሞ 18 አመቱ ነው። የኔ ኩያ ነች። እና ቦይፍሬንዷ 18 እሷ 17 ናቸው። እና እንትን ፍቅር ጀምሮ በጣም ጦፈ ፍቅራቸው ማለት ነው። እንደ ሻማ በራ። እንደ ሻማ ያልኩት መብራት ካልኩ ይጠፋል እንዳትለኝ። በቃ ደመቀ ፈካ ባውዛው ነው ማለት ነው። ከዛ ቤተሰብ ካል ተጋቡ አለ የወንዱ ቤተሰብ ልጃችን በጊዜ ይሰብሰባሉ ከዛ የሴቱ ቤተሰብ እሷ 17 አመቷ እኔ እሱን ካል አገባው አለች በቃ ካል አገባው ገደል ገባው ምናምን ብላ ፕሮፖዛል አቀረበች ወላጅ ተጨነቀ በቃሽ ታግባ ተባለ ተስማሙ ተዳረች ልጅቷ ይቻላል ወይ ይሄ ነገር በኢትዮጵያ ህግስ ያስኬዳል 17 አመት ነች ታዳጊ ነች ይሄ ነገር እንዴት ነው የሚሆነው እና ተዳረች ነው ምትለኝ እንግዲህ ሰርግ ልንበላ አንድ ሳምንት ነው የቀረው እንዳታበላሽብን አንዱ እሺ እሺ አይቻልም ወንጀልም ጭምር ነው ይሄ ያለ እድሜ ጋብቻ ነው አባቴ ያለ እድሜ ጋብቻ ነው
ኦኬ በፍቃድም ሆነ ሲጀምር 18 አመት ያል ሞላ ትርጅ እንዴት ነው ፍቃዱን መሰጠው ወላጆቹ አስከፈከሉ እንዴ ወላጅ በተለይ ጋብቻን በተመለከተ ወላጅ ፍቃድ የለውም ተጋቢዎቹ ብቻ ናቸው ፍቃድ ያላቸው አይደል አዎ ያው በተለያየ ባህላችን አለ አይደል ወላጅ ሶልን እናምን ግን በዚህ ጉዳይ አሁን መብቱ የተጋቢዎች ነው መምረጥም ያለባቸው እነሱ ነው ወላጅ ቢፈቅድም ባይፈቅድም በዚህ 17 አመት ላይ ማንገባት አትችልም ይሄ ወንጀል ነው በተሻሻለው የፌደራል የቤተሰብ ህግ 1992 አመት ምረት ይወጣው ህጋችን ላይ ዝቅተኛው የማግባት እድሜ 18 አመት አንተ ግን ማግባት ትችላለህ እኔ ይችላል 10 ሞላኝ ጥር ሞላኝ እና ክልክል ነው ወንጀልም ነው እሷንም ያገባውንም ብዙ ተጠያቂነት ነው ያመጣ አረቶ ያው ጋሽ ምን ይፈልጋል እሱ ኮሞ 18 አው እሱ ቢጠየቃል አዋ ያወቀ ነው እኮ እንደታ ያገባት 17 አመት እንደሆነች ያቃል እሺ ስለዚህ ያስጠይቀዋል ቤተሰብ ፍቃድ የሰጠው ልጃቸው 18 አመት እንደሞላት እንዳልሞላት ያወቁ እንድታገባ አድርገዋል ስለዚህ ተያይዘው ማለቃቸው ነው ይሄ ግን የሰባዊ መብት ጥሰት አይሆንም እንዴ አንዱ ማለት አንዲት 17 አመት ልጅ ወይም አንድ 17 አመት ልጅ አፈቀረ እንበል በቃ ቤተሰብም ተስማማ አፍቅሬያታለሁ ፈልጋታለሁ አገባታለሁ ቢል ህግ አታገባም የሚለው ከሆነ መብቱን መጣ ሳይሆን በጣም አሪፍ ጥያቄ እሺ ህጉ ሲወጣ ይሄን ከግምት አስገብቶ ነው ለምሳሌ 18 አመት ያልሞላት ልጅ ወይንም ያልሞላው ልጅ ተማሪ ነው ሊሆን ይችላል መስዋዕት ኦኬ ደብል ደብል እንኳን እንደዩ ያረክ ይመጣ ግፋቢል ዩኒቨርሲቲ ሊደርስ ይችላል ስለዚህ ተምርቱ ከተምርቱ ሊስተካከል ይችላል ሌላ ከጤና አንጻርም ማየት ይችላል ከጋብቻ ጋር ተያይዞ የሚመጡ ኢሹዎች አሉ አይደል የስነ ተዋልዶ ኢሹ አዎ የ17 አመት ልጅ ያንን ለማድረግ አካላዊ ዝግጁነት አላት ወይ እነዚህ ኮንሲደር ታደርገው ኢኮኖሚካልስ ታገባት በኋላ በምንድን ነው የሚያኖራት ይሄ ታስቦ ነው 18 ዝቅተኛው አመት ስለዚህ የመብት መጣስ አይሆንም አላማው ምንድነው 18 አመት ያልሞላው ልጅ አካለ መጠን ያልደረሰች ወይንም ያልደረሰ ነው የሚሆነው እነሱም ፕሮቴክት ማድረጉ ነው ህጉ መጠበቁ ነው አዎ አዎ 18 አመት ያልሞላቸው ልጆች በቤተሰብ በህብረተሰብ በሀገር በመንግስት በህግ ጥበቃ ያደረግላቸዋልና ከዛ አንፃር ነው ባሉ ሰርጉን እንግዲህ ለደሃብሉና አንድ አመት ታገሺ ሜጣ አንድ አመት ታገሺ ተብለሻል ነው የምላርክ እንግዲህ ሁለተኛው ጥያቄ መብት ቢመስል ግን በህግ የሚያስጠይቅ ነገር ወላጅ ልጁን መቅጣት አለበት በያምን አለው ነው ምክንያቱም ወላጅ ስኮነ ድረስ መንገድ ማሳየት መምራት አለበት ግን ያው ድሮታ ጋለ በርበሬ ሁለት አገልግሎት ነው ያለው አንድ ቀይውት ይሰራበታል ሁለት ያንተን እንት አንባና ንፍጥ እስኪ ዝረከረክ ድረስ ስራውን ይሰራል ዲሲፕሊን ሜጀርመንት ይወሰድበታልና ወላጅ ልጅን መቅጣት የማይችልበት ወይም የሚከለክል ህግ አለ አግባብ አለ አገር በትምህርት ጥራት መሰረትነት ትገነባለች ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል ያው አሁን በርበሬ አክቹዋሊ ውድ ስለሆነ በርበሬ ማለት ያው ያለ ይመስለኝ ቀያፈር ካላጣ ነው ዝደቀ ለማንኛውም እንዳልከው ነው እሺ ወላጆች ልጆቻቸውን በመልካም መንገድ እንዲሄድ በመልካም አስተዳደግ ትምርቱን ጤናውን ሁሉን በተመለከተ ኃላፊነት አለባቸው ስለዚህ ከዛ ወጣ ሲል አግባብ የሆነ እርምጃ መውሰድ አለባቸው ግን ቅጣት ምንድነው ነው ገብቷል አይደል ማንጠንም ቅጣት ነው ለምሳሌ መቆንጠጥም ቴሌቪዥን መከልከልም አታዩም ምን ያለ በእናት ክፍል ይድ ይባላል የለና ቤት ዘብል የራሱ ክፍል አለው ክፍል ይድ ብሎ አንዱ አስተነገረ አሜሪካን ሀገር ነው የምኖረው እና ልጅን በጣም በቃ በጣም ረብሾ ቀጣውትና ታበሳጭሽ ቁጭ ብዬ ነበርልሽ ኦኬ አሜሪካ ሳማግኝ ታገርፈው ነው ማለት ያ ኦኬ ምን አረክሽ ነው ስለዚህ በቃ ሂዝ ግራውንድድ አለች ኤሌክትሪክ ያዘው አልኩኝ ግራውንድ ኤሌክትሪክ ነው ማቆም ኖ ሂዝ ግራውንድድ ምንድነው ግራውንድድ ስላት በቃ ፎር 3 ዴይስ አለች ለሶስት ቀን ከቤት አይወጣ ጌሞቹን በጠቅላላ ኤክስቦክስ ምናምን ቆልፈበታለሁ አይጫወትም ሶስት ቀን ከጓደኞቹ ጋር አይገናኝም ስልኩን አይጠቀምም ማለት ኦኬ አሁን ልትገርፈው ነው ብዬ ከዛስ ሂዝ ግራውንድድ ያው ኳሳት ጆትም ተላለ ኳሳት ጆትም ከግቢ አትወጣም ግቢ ካለ ወይ ከቤት አትወጣም የቅጣቱ አይነት ይለያያል እሺ ማለት የእርምት እርምጃ ነው የሚወስዱት ወላጆች ለምሳሌ ውሃ ተዳለት እንድጠብቀው ይነግራታል ልጁን እሺ ልጁ 8 አመት 7 አመት አካባቢ ናት ይሄ ፍርድ ቤት የደረሰ ኬዝ ነውና
ውሳኔ ራሱ አግኝቷል። ከዛ አሙቃት ተጥቀዋለች መጣ እግሩ ሊታጠብ ነው። ከዛ በኋላ ምን ዳብሳጭ አታውቅም ውሃውን አንስቶ ደፋባት። የሚያሳዝነው ህክምና አልሄደችም። ህክምና ስላልሄደች የሚሆነውን ስሜት እንግዲህ መግለጽ ይከብዳል። ከዛ በሶስተኛው ቀን ጎረቤት ልጅቷ ታቃስታለች። ምንድነው ብሎ ደንግጦ ሲያል ልጅቷ በቃ ተጠቅላላለች። ከዛ ህክምና ወስደው እንድታገኝ ያደርጉት በኋላ አባትየው ውሳኔ አግኝቷል ተፈርዶበታል። የሰጠው ምክንያት እንደሆነ ተቀለ ፍርድ ቤት ጉዳዩን ከታተሎ ነበር። ሰፈር ከልጆች ቀሰርቃለች ነው እና ለምን ሰረቅሽ ብሎ ነው ያርምጄ ተወሰደውና አው ስለዚህ ቅጣቶቹ እንትን እርምት ነው እንጂ መሆን ያለባቸው ቅጣት መሆን የለባቸው። የልጆችን አካላዊ ስነልቦናዊ ነገር መጉዳት የለበት። ይወደፊት ብሩ ህይወታቸውን ሊያጨልም ይችላል መሆን የለበትም። ከዛ ውጪ ለምሳሌ እሺ ከተማ ውስጥ ታዝበህ ከሆነ ብዙ ሰዎች እኔ አዲስ አበባ ውስጥ የታዘብኩት ከክፍለ ሀገር እናስተምራለን ይያሉ በጣም አንደር ኤጅ የሆኑ ልጆችን ያመጣሉ። ከዛም ደግሞ ያረጋቸው በጣም ጥሩ ከሆኑ አዎ በጣም ጥሩ ከሆኑ የማታ ያስተማሩ ቀን ያሰሯቸዋል። በጣም ደግሞ ጥሩ ካልሆኑ አያስተምሯቸውም ማለት ነውና አንዳንድ የምታዩ ከገጠር መጣ ምታዝለው ልጅ እኩያዋን ነው ምታዝለው ምናምን አይማሩም በጣም ከባድ ስራ ይሰራሉና ይሄ ወንጀል ነው። በነገራችን ላይ በጣም ወንጀል ነው። አንደኛ ልጅ መስራት ካለበት እንኳን ከእድሜውና ከሱ የጤና ሁኔታ ካስተዳደግ ሁኔታ እየተጮተ የሚሰራው ነገር ነው። ለምሳሌ የራሱ ንቀዎች እየተጮተ ቢያጠብ ምንም አይደለም። ግን የቤተሰቡን ቃ የአምስት አመት ልጅ ማሳጠብ ትንሽ ይሄ የጉልበት ብዙዛም ነው ወንጀልም ነው። ትምርት ቤት ማስቀረት እድሜው ለትምርት የደረሰልጅ እነዚህ አዎ እነዚህ በጣም ወላጅ ብፈልጋ አስተምራለሁ ባልፈልጋ አስተምር ምን አገባ በልጄ ማለት አይችልም ማለት አይችልም። ምክንያቱም አፍተር ኦል ያሊስ ሲማር አባትየው ብቻ አይደለም ይጣቀመው ቤተሰቡ ይጣቀማል ሀገር ትጣቀማለች ከዛ ልጅ። ምክንያቱም ይሄ ልጅ ካልተማረ አላራ ሀገርን ጭምር ነው የምትጎዳው። ሶ አንድ ጻና አሁን አላግባብ ቢቀጣ ከፍተኛ ድብደባ ወይም ጉዳት ቢደርስበት እና ቢከስ ያስቀጣል ማለት ነው ወላጆቹ። በጣም እንጂ እንዴ በጣም ከባድ ነው። በተለይ ደግሞ በወላጅ ሲሆን እነሱ ሊጠብቋቸው ሲገቡ ልጆቻቸውን አደጋ ላይ ከጣሉ ቅጣት ማክፈጃ ማክላያ ስንድል የነበረው እዚህ ጋር ነው። ይሄ ያከብድበታል አዎ ልጠብቀው ሲገባ እንዴት ልጅህን እንደዚህ ታደርጋለህ ተብሎ ማለት ነው። የሚገርም ነው። እንደገና ደግሞ ስራም ያላግባብ ኦቨር የሆነ ስራ ማሰራትም በህግ ያስጠይቃል። በትክክል የገዛ ልጅህን ቢሆን አዎ ልጅህ ነው 50 ኪሎ ተሸክሞ ይምጣ ከወፍጮ ቤት ማለት አይቻልም። አዎ ከተራራ ወርዶ ከምንጩ ሲቀዳ በነፍስ ወርካታ ሌላው ደግሞ መብት የሚመስል ግን ግዴታ የሆነ በግ የሚያስጠይቅ ነገር ለምሳሌ ልጅ አባቱን መጦር እኛ ሀገር የችሮታ ጉዳይ ነው። ልጅ ጥሩ ከሆነ ይጦራል ካልሆነ ያው ጦሮ ነው ይወጋል እንትን ነው ማለት እንደፈለከው ይጦራል። አዎ ግን በህግስ ወላጅ ልጅ ወላጅን ለምሳሌ እኔ አባቴ በአቅም ባይኖረውና ልጅ ሆኜ ቀለብ ለኔ መስፈር ካልቻለ ማብላት ማጠጣት ካልቻለ አጎቴ ከፈለገ ነው የሚያበላኝ። ይሄ ጉዳይ ግን ህግ ላይ እንዴት ነው? በጣም አሪፍ ፖይንት። ይሄ ቀለብ የመስጠት ግዴታ ነው። በነገራችን ላይ ታይትሉ ራሱ የቤተሰብ ህጋችን ላይ ደንብ እናየው ቀለብ የመስጠት ግዴታ ነው የሚለው። ስለዚህ አንተ ስለፈለክ የምትሰጠው ስላልፈለክ የምትከለክለው ነገር አለ። ግን ለማን ነው የምትሰጠው? ሶ የምትሰጠው አንደኛ በጤና ሁኔታ ወይንም ደግሞ በእድሜ ምክንያት ሰርቶ የዕለት ምግቡን ማግኘት የማይችል እንደሆነ የሚሰራ ከሆነ ኢንካም ካለው ግዴታ የለበት። ግን ችግር ላይ ከሆነ በጤና ሁኔታ ሰርቶ ተሯርጦ ስራ አግኝቶ መስራት የማይችል ከሆነ ነጋሪት ሙላልኝ አካሳ ማለት አይቻልም። እንዴ መሰረታዊ የሆነ ነገር ነው እንዴ ለግጀሪ ነገር የለበት። መሰረታዊ የሆነ ነገር ግን ልጅ ከአባቱ መጠየቅ ይችላል። እሺ ሁለቱን ነገሮች ካሟላ እሺ በራሱ መስራት ካልቻለ እና ምንም ገቢ የሚያኖረው ገቢ
ስለዚህ ወደ ላይም ይሄዳል አባት ለልጅ ልጅ ለአባት ለእናት ለእህት ለወንድም ለአጎት ይያለ ስለዚህ ወንድማው ለወንድሙ የማረግ ግዴታ አለበት ማለት ነው የማብላት የማጠጣት ግን ላይክ ስራ ማይሰራ ሆን ብሎ ቁጭ ላለ ወንድም አይደለም ሁለቷ ነገር ከተሟላች ሁለቷ ኤለመንት ዲግሪውን ይዞ ኮብልስቶን ማልሰራም ብሎ ኮብልስቶን ላይ ቁጭ ብሎ ከውጭ ሀገር ብር ላኩልኝ ለሚል ወንድም አይደለም አይሆን በፍጹም አይሆን አራት አመት ተብሮ ሰባት አመት ስራ ፈልጎ መጨረሻ ላይ በቃ ከሳለ ወንድም ቁረጥልኝ ከለም ካለ ይቻላል አይ አሁን እኮ መስራት ይችላል ይሄ ይችላል ስራ ከሌለ ከየት ያምጣ አገር እንዴ ሰባት አመት ፈልገ እንዴ በሱም አትፍረን ተው እንጂ አንዱአለም እንዴ ፌር ነው ስራ ይፍጠር እኮ ስራ ለመፍጠሪያ ወንድም ስራ ለፈጥር ነው ብሎ አሉሳል አረጋዊ አባቱን መጦር ግዴታ ነው በቃ እሱ ገቢ ከሌለው ግዴታ ነው አንተ ስለወደድከው ስለጠላው አይደል? አዎ ሪል ኬዞች አሉ ፍርድ ቤት የደረሱ። እሺ ወላጅ ልጃቸው ይጡረኝ እሱ ገቢ ያለው እኔ ተቸገርኩ አዎ ተብሎ የተወሰነላቸው አቃሎ ወጋችንም ይደግፈዋል። አክቹሊ ይሄ ከህግም በላይ የሞራል ኢሹ ነው እሺ ያውኛ ህጉ ላይ ያለውን እናውራ ብለን ነው እንጂ አይደለ የሞራል ኢሹ ነውና ይገርማል በጣም። እንግዲህ ዛሬ በነጋሪት ያነሳ ነው መብት የሚመስሉ ግን በህግ የሚያስጠይቁ ጉዳዮችን ነው ተመልካቾቻችን በእናንተም በኩል ይሄን ጉዳይ እስኪ አውሩበት ምንድነው ብላችሁ መጠየቅ የምትፈልጉት ጉዳይ ካለ በግል ጉዳያችሁ ከፍርድ ቤት ጋር ተያዘና አንዶ ቢወራበት የምትሉት ጉዳይ ካለ በ0938212020 እየደወላችሁ ሄሎ በሉን ጉዳያችን ይዘን ከአንዱአለም ጋር እናወራለን። ያው ሰብስክራይብ ግን ምንድነው ጠይሟል ቻውን ከካንሳስ ሲቲ አዩሽ አሜሪካና አዩ አንቺ ያ አንቺ ኦሃዮ ደሴት ላይ ደግሞ አንተኛው አንተ ልጅ ግን አንተ ማለት ነው ሰብስክራይብ ሳታደርግ ነው እስካሁን ያየውና ችግር የለም በማየት በጣም ደስተኛ ነኝ ግን አሁን እሷችኛው ከስራ ይቀየዋ እሷ አንጋት አዎ አንቺም ደውሏን እየተጫንሽ ደውሏን አዎ ቴክሳሶች ይመቻል ቴክሳስ እንዳለ ሰብስክራይብ አንደኛ በቃ ቴክሳስ አንደኛ ብለናል አንዱ ሰብስክራይብ አርጋል አርጋል አስደርጋል ነው ነው አልቆጠርኩም ከዚህ በኋላ ያገኘውን በሙሉ ያስደረግ አይ በእኔ ምክንያት ሰብስክራይብ ያደረጋችሁ እስቲ ኮሜንት ላይ እንያችሁ አሁን ስለጉ ጉዳይ ምን ትላላችሁ በጣም አመሰግናለሁ አንዱ እኔ ማመሰግናለሁ እሺ እንግዲህ በሌላ ጥሩ የጨዋታ ጊዜ የህግ የጨዋታ ጊዜ እስክንገናኝ ይመቻችሁ አንዱአለም ምትኩ ባላለው በማናቸውም የፌደራል ፍርድ ቤት ለበቃና የጋማ ካሪ ነው።